سلام تيني استلني تكبرات شوي قبل ميديا تكتاتعوش عند من قوية تشوال قبل ميديا لأن أنتي تقمل للاچون يتلي أيو حسابوش نيانا سادك عمي مراجعوش نودن أنت بمدرسي التوقال بزاريو مراجعوشن كسامونون يا إيتوبيا نقد بانك لاي يتفت أروش قروشنا من عينة مفتين دميشون ديهم يا بانكو يا ودفيت أتافنتا من ليوني تشلالي ميلون مولو مراجع أتنا كراني من نادر ساتشونال بتج أماريم بزيهو قد لاي يتلي أيو ميدياوش منعلو نقد بانكس በጉዳዩ ላይ የሰጠው መግለጫ ምን ይላል የሚለውን ጠቅላላ አድርገን እናደርሳችኋለን ከመረጃዎቹ ጋር እኔ ባምላካ በራብራችሁ ቆያለሁ እስከ ፍጻሜው ድረስ ተከታተሉ ባሳለፍነው አርብ ለሊት ንግድ ባንክ ባጋጠመው ችግር 25000 ህገወጥ የገንዘብ ዝውውር መደረጉንና 2.6 ቢሊዮን ብር መንቀሳቀሱን ተነግሯል። የኢትዮጵያ ንግድ ባንክ በኢትዮጵያ ካሉ ባንኮች ባለው ተቀማጭ ገንዘብም ይሁን በስርጭት ብዛት ቀዳሚው ነው። ባሁኑ ጊዜ ባንኩ 1700 የሀገር ውስጥ ቅርንጫፎች አሉት። ባንኩ በዋና ከተማዋ በአዲስ አበባ ብቻ ከ450 በላይ ቅርንጫፎችም አሉት። ከሀገር ውጭም በጅቡቲ ቅርንጫፍ እንዳለውም ተነግሯል። ከሰሞኑን የኢትዮጵያ ንግድ ባንክ ባጋጠመው ችግር 25000 ህገወጥ የገንዘብ ዝውውር መደረጉንና 2.6 ቢሊዮን ብር መንቀሳቀሱን ተነግሯል። የኢትዮጵያ ንግድ ባንክ መጋቢት 6 ለሊት የሞባይል ባንኪንግ ሲስተም ችግር ያጋጠመው ሲሆን የችግሩ መንሴ በሞባይል አፕሊኬሽኑ አፕዴት ምክንያት እንደሆነም ተገልጿል። የሞባይል ባንኪንጉ ተጠቃሚዎች ገንዘብ በሚያዘዋውሩበት ጊዜ ከአካውንታቸው ተቀናሽ ባለመደረጉ ምክንያት ባንኩ ከፍተኛ ኪሳራ ላይ ሊጥል ችሏል። በብዙ ሺህ የሚቆጠሩ ተጠቃሚዎች አጋጣሚውን በመጠቀም በነፃ ወደ ሌሎች ባንኮች ገንዘብ ሲያዘዋውሩም እንደነበር ተነግሯል። ባንኩ ገንዘብ የወሰዱ ሰዎች ለመጠየቅና ገንዘቡን ለማስመለስ ግብረ ኃይል ያቋቋመ ሲሆን በባንኩ ዲጂታል መዋቅር ላይ በውስታዋቂ የተፈጸመ ጥቃት ሊሆን እንደሚችልም ባለሙያዎች ገምተዋል። አርብ ዕለት በኢትዮጵያ ንግድ ባንክ ዲጂታል መዋቅር ላይ የተከሰተውን ግድፈት ተጠቅመው ገንዘብ የወሰዱ አካላት ለማደን ግብረ ኃይል መቋቋሙን ተዘግቧል። ከብሔራዊ ባንክና ንግድ ባንክ ባለሙያዎች እንዲሁም የጸጥታ አካላት የተካተቱበት ይህ ግብረ ኃይል በ6 ሰዓታት ጊዜ ውስጥ ከባንኩ ያለ አግባብ ተወስዷል ያለውን ገንዘብ ለማስመለስ ያለመ ነው። ፎርቹን ጋዜጣ እንደዘገበው ግን ከ66000 በላይ ደንበኞች አካውንት በችግር መታወቁን ሆኖም ባንኩ መረጃውን ማረጋገጥ አልፈለገም ሲልም በጋዜጣው ላይ ዘግቦ እናገኘዋለን። አንዳንድ የትምህርት ተቋማት ከወዲሁ ገንዘብ ከክፍያ ማሽኖች የወሰዱና በህገወጥ ዝውውሩ የተሳተፉ ተማሪዎች ገንዘቡን ለባንኩ እንዲመልሱና ራሳቸውን ከህግ ተጠያቂነት እንዲያተርፉ የሚያሳስብ ጥሪ ማስተላለፋቸውን በተለያዩ ማህበራዊ ድረገጾች ሲያሰባስቡ ቆይተዋል። በባንኩ ላይ የደረሰው ችግር የሳይበር ጥቃት አለመሆኑንና ውስጣዊ ግድፈት መሆኑን ባንኩ አበክሮ ገልጿል። በሌላ በኩል በሲስተም ችግር ምክንያት በጊዜያዊነት የተከሰተውን የአገልግሎት መስተጓጎልን ምክንያት በማድረግ ሐሰተኛ መረጃዎች በማህበራዊ ትስስር ገጾች በመዘዋወር ላይ እንደሚገኙ ለመረዳት ችለናል። ነገር ግን በባንካችን የተከሰተው የአገልግሎት መቋረጥ በባንካችን የውስጥ የሲስተም ችግር እንጂ በሐሰት እንደሚሰራጨው ከባንኩ ውጪ በደረሰ የሳይበር ወይም ሌላ ተመሳሳይ ጥቃት አለመሆኑን ልትገነዘቡ ይገባል ሲል ባንኩ ተናግሯል። የባንኩ የውስጥ ምንጮች እንደተናገሩት ግን ባለፈው ሳምንት ሐሙስ የተከናወነ አንድ መንግስታዊ የባንክ ክፍያ ከ100 ሚሊዮን ብር ያላነሰ ከአንድ በላይ የከፋይ ወገን በዲጂታል ፊርማ ሊያጸድቀው ሲገባ በአንድ ሰው ፊርማነት ወደ ተከፋይ መተላለፉን የባንኩን ኃላፊዎች አስደንግጦ ነበር። አርብ ዕለት ችግሩን ለማወቅና ለመፍታት ሙከራ ሲደረግ መዋሉንና የቅዳሜ ሌሊቱ ቀውስ መከተሉንም ተምተናል። ባንኩ የሳይበር ጥቃት አለመፈጸሙን ይናገር እንጂ ክስተቱ በባንኩ ዲጂታል መዋቅር ላይ በውስጥ አዋቂ የተፈጸመ ጥቃት ሊሆን እንደሚችል የሳይበር ደህንነት ባለሙያዎችም ይናገራሉ። ባንኩ ከተጭበረበረ የትምህርት ማስረጃ ጋር በተያያዘ በርካታ ሰራተኞችን ከስራ ያሰናበተ መሆኑን ባለፈው ሳምንት አሳውቆ ነበር። ብሔራዊ ባንክ አርብ ዕለት በንግድ ባንክ ላይ ያጋጠመው የአገልግሎት መቋረጥ በባንኩ አገልግሎት መስጫ ስርዓት ላይ ከተደረገ የደህንነት ፍተሻና የማሻሻያ ስራ ላይ የተያያዘ እንደሆነም ገልጸዋል። ብሔራዊ ባንክ ክስተቱን የባንኩን የደንበኞቹንና አጠቃላይ የፋይናንስ ስርዓቱን አደጋ ላይ የሚጥል አለመሆኑንም አረጋግጫለሁ ብሏል።
ባንኩ ችግሩን ባስከተላቸው ጉዳዮች ላይ ምርመራ አድርጎ ውጤቱን ወደፊት እንደሚገልጽ አሳውቆም ነበር። በአሁኑ ወቅት የሁሉም የፋይናንስ ተቋማት የፋይናንስ ስርዓታቸው ደህንነቱን የተጠበቀ መሆኑን ባንኩ ገልጾ ህብረተሰቡ ያለምንም ስጋት የፋይናንስ አገልግሎቶችን መጠቀም እንዲቀጥልም አሳስቧል። ነገር ግን ሲስተም ተበላሽቶ ገንዘብ የሰረቁ ሰዎች እጣ ፈንታ ምንድነው ለሚለው ጥያቄ በራሳቸው ጊዜ ክሬዲት ካርድ ሲስተም ውስጥ የገቡ ሲሆን ያጠፉት ገንዘብ አካውንት ውስጥ ካለ ይመለሳል፣ ከሌለ ኔጌቲቭ ሆኖ ይቆያል። ስማቸውና ሲም ካርዳቸው ከየትኛውም ባንክና የፋይናንስ ተቋም ላይ በጥቁር መዝገብ ከተያዘ በረጅም ጊዜ ከነወለዱ እንዲከፍሉ የሚደረግም ይሆናል። የኢትዮጵያ ብሔራዊ ባንክ ስፔሻል ኦዲት እንዲያደርግ ዘወትር የሚወተውት የባንኮች ሲስተምም ነበረው። ነገር ግን ንግድ ባንክ የወለድ ነፃውን መስኮት ለ10 ዓመት ኦዲት አልተደረገም እየተባለም ይገኛል ሲል ሪፖርተር ዘግቦ ነበር። ብሔራዊ ባንክም የንግድ ባንክንና የደንበኞችን ደህንነት ለማረጋገጥ ክትትል ሲያደርግ መቆየቱን አስታውቋል። በኢትዮጵያ ንግድ ባንክ የዲጂታል የባንክ ስርዓት በጊዜያዊነት መቋረጥን አስመልክቶ የኢትዮጵያ ብሔራዊ ባንክ መግለጫ ሰጥቷል። ባንኩ በሰጠው መግለጫ መጀመሪያ ላይ የደንበኛ የባንክ ስርዓቱ መመለሱንና በኋላ ላይ የኤቲኤም እና የሞባይል የባንኪንግ አገልግሎቶች በቅደም ተከተል መመለሳቸውን አስታውቋል። ይህንንም ተከትሎ የኢትዮጵያ ብሔራዊ ባንክ ባወጣው መግለጫ ባንኮች በስርዓታቸው ላይ በየጊዜው የደህንነት ፍተሻ እንዲሁም የማሻሻያ ስራዎችን ያከናውናሉ፣ በዚህ ወቅት የባንኮች አገልግሎት አልፎ አልፎ ሊቋረጥ ይችላል ሲልም ተናግሯል። በኢትዮጵያ ንግድ ባንክ የተከሰተው የአገልግሎት መቋረጥ ከዚሁ ጋር የተያያዘ መሆኑን የኢትዮጵያ ብሔራዊ ባንክ ለማረጋገጥ ችያለውም ብሏል። ብሔራዊ ባንክ ችግሩን ከተከሰተበት ሰዓት አንስቶ ከሚመለከታቸው ባለድርሻ አካላት ጋር በመሆን የባንኩንና የደንበኞችን ደህንነት ለማረጋገጥ ክትትል ሲያደርግ መቆየቱንም አስታውቋል። በዚህም የኢትዮጵያ ንግድ ባንክ ላይ የተከሰተው የአገልግሎት መቋረጥ ባንኩ በመደበኛነት በስርዓቶቹ ላይ በሚያደርገው ማሻሻያና ፍተሻ ምክንያት የተከሰተ መሆኑንም ብሔራዊ ባንክ በመግለጫው አረጋግጧል። የተከሰተው ችግርም የባንኩ የደንበኞቹን እንዲሁም አጠቃላይ የፋይናንስ ስርዓቱን አደጋ ላይ የሚጥል ክስተት አለመሆኑን ብሔራዊ ባንክ አረጋግጫለሁ ሲልም አስታውቋል። በችግሩ ምክንያት የተከሰቱ የደንበኞች መጉላላትን ጨምሮ ሌሎች ጉዳቶችን የኢትዮጵያ ብሔራዊ ባንክ አስፈላጊውን ምርመራ በማድረግ ወደፊት ለህብረተሰቡ እንደሚያሳውቅም ገልጿል። ብሔራዊ ባንክ በመግለጫው አክሎ እንደገለጸው በአሁኑ ጊዜ በሁሉም የፋይናንስ ተቋማት የሚገኙ የፋይናንስ ስርዓቶች ደህንነታቸው የተጠበቀ በመሆኑ ህብረተሰቡ ያለምንም ስጋት የፋይናንስ አገልግሎቶችን መጠቀም ይችላል ሲልም ዘግቧል። የፋይናንስ ተቋማትም የስርዓቶቻቸውን ደህንነትና ቀልጣፋነት ይበልጥ ለማሳደግ የቴክኖሎጂ ተለዋዋጭነት ባህሪ በማሳየት በቀጣይነት መስራት እንደሚኖርባቸው የኢትዮጵያ ብሔራዊ ባንክ በጥብቅ ለማሳሰብ እወዳለሁ ብሏል። በመጨረሻም የኢትዮጵያ ብሔራዊ ባንክ አጠቃላይ የፋይናንስ ስርዓቱን ደህንነት የበለጠ የተጠበቀ አስተማማኝና የተረጋጋ ሆኖ እንዲቀጥል አስፈላጊ እርምጃዎችንና የአሰራር ስርዓትን ማሻሻያዎችን መውሰዱን ይቀጥላል ሲልም በመግለጫው ገልጿል። በኢትዮጵያ ንግድ ባንክ ባጋጠመው የሲስተም ችግር ምክንያት ሌሎች ባንኮች ማለትም ዳሽን ባንክ ላይ ተመሳሳይ የሆነ ችግር እንደተከሰተ በተለያዩ ማህበራዊ ገጾች ሲዘዋወር ቢታይም ባንኩ በሰጠው መግለጫ ምንም አይነት ችግር እንዳልተከሰተና ሁሉም አገልግሎቶች በተገቢ መንገድ እየሰሩ እንደሚገኝም ገልጸዋል። በተጨማሪም ይህንን ክስተት ተከትሎ የዩኒቨርሲቲ ተማሪዎች ገንዘብ ወስደዋል የተባሉ ሲሆን ገንዘቡን ተመላሽ ባደረጉ ተማሪዎች ላይ ባንኩ ምንም አይነት ክስ እንደማይመሰረትም ንግድ ባንክ ገልጿል። ከሰሞኑን ከተከሰተው ችግር ጋር ተያይዞ የኢትዮጵያ ንግድ ባንክም መግለጫ ሰጥቷል። መግለጫውን የሰጡት የባንኩ ፕሬዝዳንት አቶ አቤ ሳኖ ሲሆኑ በመግለጫው ላይ የተለያዩ ሀሳቦችን አንስተዋል። ፕሬዝዳንቱ አርብ ሌሊት ባንኩ አጋጥሞ በነበረው ችግሮች የደንበኞች የግል አካውንት ላይ የደረሰ ምንም አይነት ጉዳት እንደሌለ ገልጸዋል። ባንኩ የውስጥ አሰራሩን ለማዘመን የሲስተም ማሻሻያ ሲያደርግ በነበረው እንቅስቃሴ ምክንያት በተፈጠረ ስህተት የአርብ መጋቢት 6 ሌሊቱ ክስተት መፈጠሩንና ጉዳዩ ከሳይበር ጥቃት ጋር የማያያዝ እንዳልሆነም ተናግረዋል። በተፈጠረ ስህተት ምክንያት ጤናማ ያልሆነ የገንዘብ እንቅስቃሴ ነበርም ብለዋል። አርብ ሌሊት ብቻ ከ490,000 በላይ የገንዘብ ልውውጥ እንደነበር ገልጸዋል። ይህ የገንዘብ ልውውጥ ጤናማ የሆነውንም እንደሚጨምር ጠቁመዋል።
ገንዘብ በተለያየ መንገድ ጤናማ ባልሆነ መልኩ ከባንኩ በመውጣት ላይ በዋናነት የተሳተፉት የዩኒቨርሲቲ ተማሪዎች ናቸው ሲሉም ገልጸዋል። የድርጊቱ ተሳታፊ የዩኒቨርሲቲ ተማሪዎች በባንኩ በተደረገላቸው ጥሪ መሰረት የወሰዱትን ገንዘብ እየመለሱ እንደሆነና ገንዘቡን ተመላሽ ባደረጉ ተማሪዎች ላይ ባንኩ ምንም አይነት ክስ እንደማይመሰርትም አሳውቀዋል። አሁንም ያልመለሱ ስም ዝርዝራቸው የወጣ ተማሪዎች የወሰዱትን ገንዘብ እንዲመልሱ ማሳስበዋል። ከዚህ ባለፈ ወደ ሌሎች ባንኮች የተደረጉና ጤናማ የማይመስሉ የገንዘብ ዝውውሮች ታግደው እንደሚገኙ አስረድተዋል። ፕሬዝዳንቱ በባንኩ ላይ ጉዳት መድረሱን ያልደበቁ ሲሆን ባንኩ አጠቃላይ ሀብት አንጻር ሲታይ በጣም አነስተኛ መሆኑንም ተናግረዋል። የደንበኞች የግል አካውንት ላይ የደረሰ ምንም አይነት ጉዳት ባለመኖሩ የባንክ ደንበኞች ምንም አይነት ስጋት እንዳይገባቸው ሲሉ በመግለጫው ላይም ተናግረዋል። ፕሬዝዳንቱ አክለው እንደገለጹት ችግሩ የተከሰተው አንድ ሂሳብ ማስታረቅ ቅልጥፍና እንዲያመጣ ታስቦ የተሰራ የሲስተም ማሻሻያ ሲተገበር ስህተት በመፈጠሩ ነው። የተፈጠረው ስህተት ለሌቦች ቀዳዳ ከፍቶ ነበርም ብለዋል። የሲስተም ማሻሻያው የተተገበረው አርብ መጋቢት 6 2016 ዓ.ም ከምሽቱ 3 ሰዓት አካባቢ ነበር። ከሌሊቱ 8 ሰዓት አካባቢ ችግር እንዳለ ሊለይ ችሏል። ይህንንም ተከትሎ አንዳንድ የተጠረጠሩ አገልግሎቶች እንዲቋረጡ ተደርጓል። ይህም ሆኖ ሙሉ በሙሉ ችግሩ ስላልቆመ ሁሉም የዲጂታል ባንክ ስርዓቶች እንዲቋረጡ ተደርጎ ነበርም ሲሉ በመግለጫው ላይ ተናግረዋል። ባንኩ ችግሩ በተከሰተበት ወቅት ከ490,000 በላይ የገንዘብ ልውውጥ ተካሂዷል። ሌሊቱ ሙሉ ግብይት ሲፈጸምባቸው የነበረባቸው የባንክ ሂሳቦች በሙሉ እስኪጣራ ድረስ እንዲታገድ ተደርጓል ሲሉ በመግለጫው ላይ ተናግረዋል። በቀጣይ ከፍተኛና ያልተገባ ግብይት የፈጸሙ አካላት እየለየን ለሕግ የማቅረብ ስራም ይሰራል ሲሉ ገልጸዋል። የዩኒቨርሲቲ ተማሪዎች በወንጀሉ ዋነኛ ተዋንያ መሆናቸው አሳዝኖናል። በየአካባቢው ያሉ የዲስትሪክት ኃላፊዎች በየአካባቢው ከሚገኙ ዩኒቨርሲቲዎች ጋር በመቀናጀት ተማሪዎች የወሰዱትን ገንዘብ እንዲመልሱ እየተደረገም ነው ሲሉ ተናግረዋል። ከተፈጠረው ችግር ጋር ተያይዞ አጠቃላይ የደረሰው ጉዳት ላይ ምርመራ እየተደረገ ነው። የችግሩ መሰረታዊ መንስኤ እና ያስከተለው ጉዳትም ምርመራው ሲጠናቀቅ ይፋ እናደርጋለን ብለዋል። ባንኩ ላይ የደረሰ ጉዳት ባንኩ ካለው ሀብትና አቅም አንጻር የጎላ ተጽዕኖ የለውም፣ ከደንበኞች ሂሳብ ጋርም አይገናኝም ሲሉም አክለው ገልጸዋል። የኢትዮጵያ ንግድ ባንክ በሰጠው ጋዜጣዊ መግለጫ ላይ አቶ አቤሳኑ እንደገለጹት ከችግሩ መከሰት ጀምሮ በዚህ ሂደት ውስጥ ከፍተኛ ድጋፍ ያደረጉልን አካላት በተለይም የኢትዮጵያ ብሔራዊ ባንክ፣ የኢትዮ ቴሌኮም፣ የኢትዮጵያ ባንኮች ማህበር፣ የፌዴራልና የክልል ፖሊስ፣ የዩኒቨርሲቲ አስተዳደር፣ የኢትዮጵያ ፋይናንሻል ኢንተለጀንስ፣ የግል ባንኮች፣ ማይክሮ ፋይናንስ ተቋማት፣ የተለያዩ የፋይናንሻል ቴክኖሎጂ ተቋማትና የረዱንን ሁሉ እጅግ አድርገን እናመሰግናለን ሲሉም በመግለጫው ላይ አካተዋል። ክቡራን ተመልካቾቻችን ለዛሬ የያዝንላችሁ መረጃ ይህንን ይመስል ነበር። በመረጃው ጥሩ ግንዛቤ እንዳገኛችሁ ተስፋ እናደርጋለን። እስከ ፍጻሜው ድረስ ስለተከታተላችሁን እጅግ አድርገን እናመሰግናለን። ሰናይ ጊዜ ይሁንላችሁ። ለቤቶ ተጨማሪ ውበትን የሚያጎናጽፉና ለአይኖ ማረፊያ የሚሆኑ መጋረጃዎችን ይፈልጋሉ? እንግዲያውስ የሳሎኑን ውበት የሚጨምር ዘመናዊ መጋረጃዎችን ለቢሮዎች፣ ለሆቴሎች፣ ለመኖሪያ ቤቶችና ለልዩ ልዩ የመጋረጃ ፍላጎቶ አሊፍ መጋረጃን ተቀዳሚ ምርጫ ያድርጉ። ሙሉ በሙሉ ከውጭ በሚገቡ ጥራት ባላቸው ጨርቆች በስፋትና በቁመት ቢሉ በቀለማት አይነቶች አሊፍ መጋረጃ ይመረጣል። እጅግ በጣም በልዩ ዲዛይን የተዘጋጁ መጋረጃዎችን እንደ ፍላጎቶ ልምድ ባላቸው ባለሙያዎቻችን እዚሁ ለክተ እና ሰፍተን በማቅረብ ደንበኞቻችን ለማስደሰት ቆርጠን ተነስተናል። ምን ይሄ ብቻ! ለክፍለ ሀገር ነጋዴዎች በጅምላ በፈለጉት የከለር አማራጭ ይዘንላችሁ ቀርበናል። ይዘዙን! እንኳን ሀገር ውስጥ ውጭ ሀገርም ቅርባችን ነው። ባሉበት እናደርሳለን። ከእርሶ የሚጠበቀው የቤቱን ቁመትና ስፋት ለክተው ሃሎ ማለት ብቻ ነው። አድራሻችን መርካቶ አዲስ አበባ የገበያ ማዕከል፣ ስልክ ቁጥር 0911111317 ወይንም 0911645700 ላይ ይደውሉ። አሊፍ የምርጥ መጋረጃዎች መገኛ፣ የውበት ናፋቂዎች ምርጫ።